تقتن انصلي ودفتنا اندان قبا سلام تينا استلن يا ارتس مزنانيا بروغرام تكاتيو تشاتشن من دمن قوية تشون من قوال لتالاقو يا ابي يزوم بسلام ادرسات تشون ادرسان يال انيا من قدي هين يزوم وقت مكنات بمادرق عند ممهر قابلان الاتوال كساتشو غام من ناراقون قوية تاودن نانتا من ادرسي هونال سكا بروغرام واتشوف سامي درس سابرات تشون قوية من قوال لتالاقو يا ابي يزوم بسلام ادرسو من قوال نامر ادرسان بدأت ياكيو تشيكا مقواتي بفيتين قدي بمجمرا اسمو تلاش توقون ممهر بهايلو بك على بالالو يا باستورالنا لترجيكال تيولوجي ديبارتمنت هيرنين በቦሌ ቡሉላ ቅዱስ ጊዮርጊስ ቤተክርስቲያንም ሰባኪ ወንጌል ነኝ። በጣም ጥሩ። እስቲ አሁን እንግዲህ ያለነው ጾም ላይ ነው። በመጀመሪያ ጾም ምን ማለት ነው? ከሱ እንነሳና እንግዲህ ጾም የተለያየ አይነት ትርጉም በተለያየ ቤተ እምነት ይሰጣል። እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምንድነው? ቃል በቃል የሆነ ትርጉምና መንፈሳዊ ትርጉም አለ። ሁለት ትርጉም አለ ጾምና በዋናነት ሁሉም ሰው የሚስማማው የሚያውቀው ምንድነው? በታወቀው ቀንና ሰዓት ከምግብ መከልከል ምናልባት ከ6 ይሆናል እስከ 9 እስከ 12 ሊሆን ይችላል በየትኛውም በአይሁድም በክርስቲናም በማንኛውም ሃይማኖት ከምግብ መከልከል የሚለው ትርጉም ያስማማል ጾም ወደ ኦርቶዶክሳዊ ወደ ሆነው ትርጉም ደግሞ ስንመጣ ጾም ማለት ከምግብ መከልከል ብቻ አይደለም ለምሳሌ መጽሐፈ ቀሌምንጦስ ላይ የተጻፈ አንድ ነገር አለ አንድ ሰው በጣም አሞት ከሆነ ከምግብ መከልከል የለበትም ምድን ከሆነ ምክንያቱም ከዳነ በኋላ ግን ይላል መጽሐፈ ቀሌምንጦስ ያንን በጾም ወቅት የበላበትን ቀን አካክሶ ይጾም የሚል አንድ ቀኖና ቤተክርስቲያን አለ ስለዚህ የኛ ጾም የሚባለው ትርጉም ምንድነው ከምግብ መከልከል ጋር አንድ ላይ የምናያይዘው አይናችን ሲጾም መላ ህዋሳታችን ይጾማል ጆሮአችን ሲጾም ምላሳችን ሲጾም ቅዱስ ያሬድ እንዳስተማረን ጾምን ስንጾም ወንድምን በመወደድ ነው ይላል ንጹም ጾመ ወናፍቀር ቢጸነ ይላል እና ስንጾም ወንድምን በመወደድ ነው ስንጾም አብሩ የሚያያዙ ምንድነው ምላስን መጾም አለበት ቀደም ጆሮ መጾም አለበት እንዳልኩሽ መቼም ጆሮ አትስማ ይባልም አይንም አትያ ይባልም ወጥቻለ መጠን ግን ጥርጥሩን ይመረጥ ክፉ አይ ክፉ ነገር ስትሰኝ በበጎ መመለስ ነው መቼም ዓለም በተናግሮ አናጋሪዎች የተሞላች ናትና ክፉ ነገር ስንሰማ በበጎ መመለስ ነውና ኦርቶዶክሳዊ ነው ትርጉሙ ያነሳ ፎርቅ ምን ይላል የጾም ክብር ከምግብ መከልከል ብቻ አይደለም ከኃጢአት መከልከል ነው ያለና ጾም ከኃጢአት መጾም ከክፉ ስራ መጾም እና ትርጉሙ ይሄ ነው ይጾም በጣም ጥሩ እንግዲህ አሁን በተለይ በዚህ ወቅት ያለንበት ያብይ ጾም ነው ያብይ ጾም ትርጓሜው ምንድነው ስላብይ ጾም ከስሙ ትርጓሜ ስንነሳ አብይ የሚለው ቃል ትልቅ ነውና ትልቅ ጾም ማለት ቃል በቃል የሆነ ትርጉሙ ግን አብይ ጾም በውዙ የሚይዘው በጣም ብዙ የሆነ ኦርቶዶክሳዊ የሆነ ብዙ የስነ መለኮት ሐሳብ ምስጢራዊ ነገሮች አሉ። አብይ ጾም ብቻ ማንለውም የኩዳዴ ጾም ይላል በተለምዶና ምንድነው ኩዳድ ማለት ትልቅ የመንግስት እርሻ ነው በህብረት የሚታረስ ነው። በጣም ትልቅ እርሻ ስለሆነ ጾሙ በጣም ትልቅ ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 7 የአዋጅ አጽዋማት አሉ። እንግዲህ ስለ ጾም ስናነሳ ጾም በሁለት ከፍለን ነው የምናየው። አንደኛው ጾም የፈቃድ ጾም ነው። ሰው በራሱ ላይ ከመመረ ንሳው ጋር ተገናኝቶ ከአበ ነፍሱ ጋር ተገናኝቶ ይሄን አድርገ ይሄን ያህል ቀን ጾም ተብሎ የሚነገረው ነው። ሰው ያንን ነገር የፈቃድ ጾም ብለን እንደገና በፈቃዱ ደግሞ ሰው ሊጾም ይችላል። ብዙ ሰዎች መቼም ያው አዲሷ የምትባረከ እንዲሆን ጳጉሜን ይጾማሉ እንደዚህ የመሳሰለው ማለት ነው። እና የአዋጅ ጾም ግን 7 የአዋጅ አጽዋማት አሉን። ከዚያ መካከል አንደኛው የአብይ ጾም ነው። ለምን እንደሆነ አብይ የተባለ በጣም ሰፊ ስለሆነ ግን ሲያሚው አብይ ጾም ብቻ አይደለም ኩዳዴ ጾም ብቻ አይደለም ጾመ ኢየሱስ የሚል ሲያሚው ማለት ለምን ኢየሱስ ክርስቶስ ስለ ጾመው ነው ጾመ 40 ይባላል 40 ቀን የሚጾም ጾም ስለሆነ መቼም ወደ ኋላ ላይ ምናነሰው ይመስለኛል 40 እና 55 ቀን የሚለው ነገርና ዞሮ ዞሮ 40 ቀን ያ ጾመ 40 ይባላል ጾመ ኢየሱስ ይባላልና ትልቅ ስሬት የሚገኝበት የድልም ጾም ስለሆነ አብይ ጾም የተባለበትም በሌላው ደግሞ ምክንያት ሁለተኛው ደግሞ ምክንያት ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመው ነው። መጽሐፍ እግዚአብሔር ታላቅ ነው ይላልና በቃ እሱ የጾመው ጾም ስለሆነ አብይ ጾም ብለን እንሰይመዋለን ማለት ነው። በጾም ወቅት ብዙ ጊዜ ሰው ወደ ቤተክርስቲያን የሚመለስበት ራሱን ለማነጽ ብዙ የሚጥርበት ጊዜ ነውና እንደው ህዝቡ ምን ማድረግ አለበት ትላለሽ? ቤተክርስቲያን በአብይ ጾም ወቅት የምንሰጠው አስተምሮ ቤተክርስቲያናችን እግዚአብሔርን በምታመልክበትና በምታመሰግንበት መንገድ ነው። እንዴት ነው ይሄን ምልሽ? አንድ ግሪካዊ አባት ምን ብሎ ያስተምራሉ? ሊቀ ጳጳስ ናቸው ካሊስቶስ ዌር ይባላሉ። ኦርቶዶክስ ቤተክርስቲያን ቅዳሴ የምትቀድስና የሥርዓት አምልኮ ቤተክርስቲያን ናት ብሎ ይናገራሉ። ምን ማለት ነው? ወቅቶችን አይተን ነው እግዚአብሔርን የምናመሰግነው። ምክንያቱም እግዚአብሔር በወቅት የሚቀያየር አምላክ አይደለም። ለኛ ግን ወቅቶችን አይቀያየርልን። ክረምት ላይ የምናመሰግነው አሁን በጋን ዘመነ ሀጋይ ነው እና መጸው የሚባል አልፈናል።
አሁን ጸደይ ይመጣል ከበጋ በኋላ ከጸደይ በኋላ ነው ክረምት እና በዚህ በወቅቶቹ ነው እግዚአብሔርን እናመሰግነው የአብይ ጾም ወቅት ደግሞ የምናስተምሩ አስተምሩ ከጾሙ ከአጽዋማቱ የተለየ ባይሆንም በስርዓት አምልኮ ግን የሚነሱ በዚህ በ40 ቀን ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸውን ታምራት ለምሳሌ በየሳምንቱ ምኩራብ እንላለን ክርስቶስ በዘመነ ስጋዌ ወደ ምኩራብ ገብቶ ማስተማሩ መጻጉን እንላለን ብዙ በሽተኞችን ፈውሷል ክርስቶስ ያንና ነሳ ስለ ደብረ ዘይት እንላለን የጌታ መምጫን እናስባለን ሆሳይና አለ ሁሉን ነገር ምንድነው ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ገቢረ ተአምራትና ትምህርቶች ጋራ የተያዙ ነገሮችን ነው የምናደርገው እና ቤተ ክርስቲያናችን በዋናነት የምታስተምረው በዚህ በአብይ ጾም ወቅት ትልቁ ነገር ትህትና ነው ትህትና ነው ሰው መንፈሳዊ ሰው ለመሆን ወደ ከፍተኛ መንፈሳዊ ማዕረግ ለማደግ ትሁት መሆን አለበት ትሁት ለመሆን ደግሞ ሰው መጾም አለበት የሚጾም ሰው ነው ትሁት የሚሆነው ማለት ነው እና ክርስቶስ የሚፈቅደው ጾም ምን እንደሆነ እግዚአብሔር የሚወደው ጾም ምን እንደሆነ ቤተክርስቲያን ታስተምራለች ምንድነው የሚለው እኔ ፈቀድኩ ጾም ይህ ነውን ዳህን ስታይ እንጀራን ቆርሰ እንድታበላ ልብስ ለታረዞ እንድታለብስ አይደለምን ይላል እግዚአብሔር የሚቀበለው ጾም አለ የማይቀበለው ጾም አለ ማለት ነው ስለዚህ የሚቀበለው ጾም ምንድነው ጧት እንጾማለን አሁን መሳሳትም እየጾምን ነው እስከ 9 ነው የምንቆየው ኢኮኖሚ ሴቭ ማድረግ አይደለም ጾም ጧት ቁርስ አልበላንም ስለዚህ ያን አወጣ የነበረውን ወጪ ለዶች መመጽወት ነው ጾም ከመጽዋት ጋራ ሲዋሃድ የሰመረ ይሆናል ማለት ነውና በተለይ ደግሞ ቀደም እንዳነሳ ነው ጌታችን ኢየሱስ ክርስቶስ ጾሞታል በዚህ ጾም ወቅት ክርስቶስ ድል ነው ያደረገው ሰይጣንን 3 ነገሮችን ድል አድርጎታል አንደኛ ፍቅረ ነዋይ ነበር እና ፍቅረ ነዋይ አባ ፍቅሮተ እግዚአብሔር ይመልስለት ነበርና ስስትም ነበር ይሄን ድንጋይ ዳቦ አርገ መብላት እኮ እንችላለን ይላል ሰይጣን ይናገር ነበር እንደገና ደግሞ ስስትንም እንደገና ያሸንፍ ነበር ትዕቢትንም ያሸንፍ ነበር ስለዚህ በዚህ በ40 ቀን ጾም ክርስቲያኖች ትዕቢትን ፍቅረ ነዋይን ስስትን ድል እንዲያደርጉ ነው የምናስተምራቸው ምንም ክርስቶስ መጾም የሚገባው አምላክ ሆኖ አይደለም የሚጾመው አሪያ ሊሆን ነው የሚጾመውና በዚህ በጾም ወቅት ደግሞ እሱ ድል ስላደረገ ጾም የድል ሁሉ ጊዜ በሰይጣን ላይ ድል ምክንያቱም እኛ ኦርቶዶክሳውያን ያሸናፊው እግዚአብሔር ልጆች ነን ብለን ነው የምናምን ስንጸልይም አባታችን ነው አይደለም የምንለው ጠዋት ላይም ኪዳን ስናደርስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ያዩ ነው ምን ብለን የምንጸልይ ስለዚህ የኃያሉ እግዚአብሔር ልጅ ፈሪ አይደለም የቅዱሱ እግዚአብሔር ልጅ መርከስ የለበትም ስለዚህ በጾማችን ወቅት ሰይጣንንና ዓለምን ሞትን ድል ማድረግ እንዳለብን እናስተምራለን ማለት ነው ለምእመናን ይሄ በመንፈሳዊ ጉዳይ ነው እኛ ምንድነው በ40 ቀንና በ80 ቀን በኋላ ሰው ከተጠመቀ በኋላ ዓለማዊ ጾም ይባል የለንም መጽሐፍ ምን ይላል ከስጋ የተወለደ ስጋ ነው ከመንፈስ ግን የተወለደ መንፈስ ነው ይላል ስለዚህ ከመንፈስ ቅዱስ ተወልደናል መንፈሳዊ ሰዎች ነን መንፈሳዊ ሰው ማድረግ የሚገባውን ነገር ቅድም ያነሳነው ምጽዋት መጽዋት አለ ለታረዘ ማልበስ አለ የታሰረን መጠየቅ አለ እኛ አሁን የታሰረ ምን ጠይቀው ዘመዳችን ሲታሰር ነው ጓደኞቻችን ሲታሰሩ እንደ እነሱም ተፈተው እንዳይታዘቡ ነው አይደለም እና ግን ምንድነው በጾም ወቅት የማናውቃቸው ሰዎች እንግዳም የማናውቀው ሰው መቀበል በኋላኛው ዘመን ተርቤ አላበላችሁኝ ተጠምቼ አላጠጣችሁኝ እንግዳውን ይበመጣል ተቀበላችሁኝ የሚል ወቀሳ አለ ከዛ ለመዳን በዚህ በጾም ወቅት ብዙ የምንሰራቸው መንፈሳዊ ተግባራት አሉ ማለት ነውና ከማንኛውም ጊዜ በበለጠ የመንፈሳዊ ከፍታ ላይ ምእመናን እንዲሳፈሩ ነው እናስተምረው ማለት ነው እንግዲህ ቀደም እንዳሉኝ የተለያዩ 7 አጽዋማት አሉ ከነሱ አጽዋማት ያብይን ጾም ለየት ያደርጋል በተጨማሪ ደግሞ ግማሹ ሰው 55 ቀን ሳይሆን 40 ቀን ነው የሚጾመው የሚልም ጥያቄ ስላለ ይሄንን በዛው ያይዞ ቢመልሱልኝ ብዙ ለየት የሚያደርገው አንደኛ እንግዲህ ቀኑ ነው ለምሳሌ አንድ ቀን ምን ጾማት አለች እኮ የጾመ ጋድ አለን 3 ቀን ምን ጾመው ጾመ ነነዊ አለን እና አንደኛ ቀኑ 55 ቀን ድረስ እንዲመለጠቱ እንደዚህ አይነት ነገሮች አሉ ከዛ ግን ውጪ የጾም መግቢያና የጾም መውጫ አለ ለየት ያለ ነገር ማለት ነው ለምን የጾም መግቢያው እንጂ 5 ቀን የጾመን ነው 71 ሳምንት ምን ጾማት ጾመ ህርቃል ተባላለች ከዛ በኋላ ከቅድስት ጀመረሽ እስከ ሆሳና ብትቆጥሪ 40 ቀን ነው የምትቆጥሪው ከዛ በኋላ ደግሞ ሰሙነ ህማማት አለ ያ ሰሙነ ህማማት አይሽ መግቢያ ያለው መውጫ አለው ማለት ነው የኛ ቤተክርስቲያን ቀኑና ሐዋርያትን ተከትላ የምትሄድ ቤተክርስቲያን ናት ማለት ከክርስቶስ ወደ ሐዋርያት ከሐዋርያት ወደ ሐዋርያነ አበው ከዛ ድህረነ ሐዋርያነ አበው ሊቃነ ጳጳስ እያለ እዚህ ድረስ መጥቷልና ስርዓቱን የኢትዮጵያ ቤተክርስቲያን ያለ መቆራረጥ ሰንሰለቱን ጠብቃ ከክርስቶስ እዚህ ድረስ የደረሰ ስርዓት ነው ያላት ለምሳሌ በዚህ ጾም ወቅት የሚገርምሽ ታላቁ ሐዋርያ ቅዱስ ያዕቆብ የጀመሩ አክፍሉት አለ ያዕቆብ ነው የጀመረው ከዚያ በፊት ክርስቶስን መቃብሩን ሳናይ ትንሳኤውን ሳናይ አንበላም ያሉ መቤታችን ነበረች ዮሐንስ ነበር ያዕቆብ ነበሩና አክፈለዋል አክፍሎቱም ሁሉ አለ በዚህ በጾማችን ወቅትና ሐዋርያት ምን ብለው ደንግገውልናል ክርስቲያን ቀዳሜና እሁድ መጾም የለበትም ከዚህ ቀዳሜና እሁድኛ አንጾምም
ቀዳሚን አሁድ ቅዳሴም ጠዋት ነው የምናስቀድሰው 3 ሰዓት ላይ ነው ቁርሳችንን የምንበላው ግን ጾም ስንል ግን እስከ 9 የቻለ እስከ 11 እስከ 12 ደም ይበረታ እስከ ያረብ ጻህያውን በገዳም ወደ ደብረ ሊባኖስ ብትሄጂ ይመስል ወደዚህ ወደ ገዳማት አባቶቻችን ጻህ እስክትጠልቅ ነው የሚጾሙት በተለይ አብይ ጾም ማለት ነውና ምንድነው ሐዋርያት የደነገጉት ቀዳሚና ወደ እንዳይጾም ስላሉ በአብይ ጾም ወቅት ደግሞ 8 ሁዶች 7 ቀዳሜ አለ ሲደመር 15 ሆነ 40 ላይ 15 ይጨመርበት 55 ሆነ አንደኛው እሱ ነው ሁለተኛው ቅድም ያልኩት ጾመ ህርቃል የሚባል አለ አንድ ሄራኩለስ የሚባል ንጉስ ነበር አንዳንዶች ፎካስ ይሉታል ሌሎቹ ሌላ ይስያም ይሰጡታል በ641 ዓመተ ምህረት ፐርሺያኖች ኢየሩሳሌምን ተቆጣጥሮ የክርስቶስን መስቀል ይወስዳሉ ስለዚህ ለንጉሱ ደብዳቤ ይደርሰዋል ለቁስጥንጥንያው ንጉስ እና ንጉሱ ደብዳቤ ሲደርሰው ኢየሩሳሌም በማያምኑ ሰዎች ተወራብናለች መስቀል ጌታችን የተሰቀለበት ሙት ያስነሳበትም ሊኒያውጣቹ መስቀልም ተወስዷል ወደ ፋርስ ባቢሎን ይዶብናል ስለዚህ ባክ ንርዳን ይሉታልና በተደጋጋሚ ጦርነቶች ይደረጉ ነበር ወደ ኢየሩሳሌም ከዚህ ከአውሮፓ እየተነሱ ብዙ ጦርነቶች ይደረጉ ነበር በዚህ ጊዜ ምንድነው ያላቸው ንጉሱ መቼም ሰው ይገደል አሁን ሐዋርያት ምን ብለዋል ሰው ይገደል እድሜ ልኩ መጾም አለበት ብለዋል የሰውነስ መጥፋት የለበትምና ጦርነት ላይ እጄ ሰው ላጠፋ ነው ስለዚህ ምን ላድርግ አይ እኛ ጾሙን ተከፋፍለን እንጾምልሃለን ብለው ህዝቡ ባንድ ላይ የሱን እድሜ የሚሆነውን ገምተው ሲጾሙ አንድ ሳምንት ደረሳቸው ጾመ ህርቃል ምን እላት ለዛ ነው ሌላው ደግሞ ሙሴን እንላታለን ማለት ሙሴ ወደ ተራራው ሲወጣ 40 ቀን ነው የጾመው ኤልያስ 40 ቀን ነው የጾመው ጌታችን 40 ቀን ነው የጾመው እነሱ ግን ቀዳሚና ወደንም እየጾሙ ስለሆነ እኛውን አዲስ ኪዳን ስርዓት ላይ ስላለን ነው እና ሙሴ ወደ ተራራው ከመውጣቱ በፊት ህግ ሊቀበል ሲል ወደ ሲና ተራራ ላይ አንድ ሳምንት ጾመውለታል ህዝቡ ተራራው በጣም ተራራውን የነካሰው ይሞት ነበር ተራራውን ከርቀት ሲያዩት እሳት ይነድበታል በደመና በጊሜ የተሸፈነ ነበር ህጉን ለመቀበል 40 ቀን ቆይቶ ነው ሙሴ ጾሙ የመጣው ማለት ነውና የመዘጋጃ ጾም እንላለን ስለዚህ ቅዱስ ጾም ይሉታል ግሪክ ኦርቶዶክሳውያን የመዘጋጃ ጾም ይባላል እና መቼ ከቅድስታውን ቅድስተ ማለት የፊታችን ሰኞ ማለት ነው ጀምሮ ያለው ደግሞ አብይ ጾም ይጀምራል ማለት ነውና የመግቢያናት ማለት ነው እና ብዙ አይነት ትርጉሞች አሉ ማለት ነው ቁጥሩ 55 የመጣበት ምክንያት የአብይ ጾም ይሄ ነው እና በዚህ በየሳምንቱ ደግሞ የተለያየ ስያሜዎች አሉ አሁን ዘወረደን ያለው የመጀመሪያው ለምንድን ነው ለመጾም ለመሰቀል ለመሞት መውረድ አለበት ከሰማይ ሰማያት እና ጌታችን ኢየሱስ ክርስቶስ ይወረደበት እኔ መለኮትን ሰው ሊገልጠው አይችልም ማንንም ሰው ማንንም ፈላስፋ ማንንም አዋቂ ማንንም ሊቅ ነኝ የሚል እግዚአብሔር መለኮትን እንዲህ ነው ብሎ ዲፋይ ሊያረጋው አይችልም ምክንያቱም መለኮት ማለት ያለ እሳት የሚያነድ ያለ ውሃ የሚያበርድ ነው አይደለም መለኮት እዚህ ማለ አሁንኛ ቀትር ነው አይደል አሁን ሰዓቱ 6 ሰዓት ተኩል አካባቢ ምናምን ነው በዚህ ሰዓት የጨለመባቸው ሰዎች የተኙ ሰዎች አሉ አለም በሌላው ክፍለ ዓለም እነዛን ያስተዳድራል እኛን ይመግባል ያወጣል ያወርዳል ሁሉን ሰው ኢቫሉዌት ያደርጋል በአለም ውስጥ አለ በአለም ውስጥ አለ እግዚአብሔርን ማንንም ሊገልጠው አይችልም እግዚአብሔር በኪሩቤል ጀርባ ላይ ተቀምጦ በሰማያት ከርሰ ቀለያትን የሚመረምር አምላክ ነው እኛ ያውን ያሉትን ሰዎች ልናውቅ እንችላለን በተወሰነ ዕውቀት እሱም አጠገባችን አካባቢያችን ያሉትን እሱ ከአለም ከተፈጠረ ጀምሮ ወደፊት ደግሞ የሚፈጠሩትን ሰዎች በሙሉ ያውቃቸዋል እግዚአብሔር እያንዳንዱ ሰው ከነበደሉ ከነጉዱ ከነአጥያቱ ያውቀዋልና ማን ነው መለኮትን እንትን ሊለው የሚችል ሊገልጠው የሚችልውና ያ መለኮትን ከስጋ ጋር ተዋሃደ ንጽሕተ ንጹሓን ቅድስተ ቅዱሳን ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ በዚህ ምድር ላይ ተመላለሰና የመጀመሪያው ምንድነው ዘወረደ ሁለተኛው ቅድስት ነው የምንለው ቅድስት እንግዲህ ያው ለመቀደስ አለብን አለ ጾሙን ለመጾም አሁን በተዘጋጅተናል አሁን ንጹህ ሆነን ስለ ቅድስና ስለ ንጽህና ስለ ሰንበት ቅድስና እኛም መቀደስ እንዳለብን የምንማርበት ነው እያለ ይቀጥላል ምኩራብ አለ መጻጉዕ አለ ደብረ ዘይት አለ ዋናው እንግዲህ ደብረ ዘይት ደግሞ ካቤት ባላትም ጌታ እመጣለሁ ብሎ ተናግሯል መቼ እንደሚመጣ እናውቃለን ግን እመጣለሁ ብሏል ወልድ እንኳን ያውቅም ሲል ምንድነው የለበሰ ነው ስጋ ለባሽ ሁሉ ያውቅም ይያለ ነው እንጂ ራሱ ነው የሚመጣው አይደለም ወልድ ኢየሱስ ክርስቶስ ነው የሚመጣው ስለዚህ እሱ ይመጣል እንዴት መዘጋጅ ድለዋኒ ክሙ ንበሩ ተዘጋጅታችሁ ጠብቁ ጾም ምንድነው ሁሉ ጊዜ መንፈሳዊ እንድንሆን ምንድነው የምንዘጋጀው ንስሐ መግባት ኃጢአት መተው ወዘተርፈ እንደው አሁን በዚህ ካለን ሰዓት አንጻር ማንተነተናቸው ከብዙ ነገሮች ራሳችንን ጠብቀን ክርስቶስን ማግኘታል መቀበል አለብን ሙሽራው ይመጣል እና ከዛ በኋላ ደግሞ ቤተክርስቲያን እንደዚሁ ገብርኤል አለ ኒቆዲሞስ አለ ኮሳይና አለ ከዛ በኋላ ያለው ምድ ህማማት ሳምንት ይሄ ሆሊ ፓሽን ዊክ እንለዋለን የተቀደሰ ሳምንት ነው እያንዳንዷ ከኢየሩሳሌም ጀምሮ ቀራኒው ላይ እስኪሰቀል ድረስ ያለችው ያቺ ሰዓታት በሙሉ ህማማት ሳምንት ናት ወደ ኢየሩሳሌም የሄደበትም ጉዳይ ሊታመም ሊሰቀል ነው ለሰው ልጆች ሊሞት ነው እያንዳንዱ ቀን ሰኞ በለሷን የረገመባት ቀን ነው
እና እኛ ምንድነው በአንጻረ በለስ ደግሞ ኃጢያትን ረግሟታል ኃጢያት ደርቃለች ለኃጢያት አንገዛም የምንልበት ኦልድ ቴስታመንት ፔሪድን እናስተውስበት የብሉ ኪዳንን ዘመን እናስተውስበት ወቅት ነው 5 ቀናት 5500 ዘመንንም ደግሞ ተወክልናለች ማክሰኞም እንደዚሁ ጥያቄ ይቀን በምንድነው ይሄን ነገር የምታደርገው ሮብለት ሽቱ ቀረበለት ለክርስቶስ ኃጢያትን ይቀራለ እንደገና ሐሙስለት ደግሞ እራት ተዘጋጀለት የጌታ እራት ብለንኛ የምናስበው ጉልባን የሚበላበት ቀን ከዛን ግን አርብ ይመጣል ይስቃዩ ቀን እያንዳንዱ ሰዓት ይስቃይ ቀናት ክርስቶስ ከተያዘባት ሰዓት ጀምሮ ስቃይ ነው ለሊቱን በሙሉ ሲገርፉት ነው እሳት እየሞቁ እሱ ላይ ያላገጡ ነው መራቅ እየተፈበት ነው አንድ ድንጋይ ላይ አስረው እየገረፉት ነው በጣም ብዙ መከራ ስቃይና ሰውን ሰው ለማድረግ የሚገርምሽ 40 ቀን ነው አረለ ጾሙ ለምን 40 ቀን እንጾማለን ብለን እንኳን سنጠይቅ አንድ ቤተክርስቲያን ሊቅ ምንድነው ያለው መቼም ባልና ሚስት ተራክቦ ከፈጸሙ በኋላ ሰው በሆድ ውስጥ የሚፈጠረው ከ40 ቀን በኋላ ነው አረለ እንደዛ ነው በጽንስ ማስወረድ የሚባለው ሰው የሚከሰሰው በመንግስትም በዚህ በአለም ህግም በፍታ ነገስ በመንፈሳዊ ህግም ከ40 ቀን በኋላ ነው ሰው አስወረደ ስለዚህ ማስወረድ ኃጢያት ነው ነውር ነው ወንጀል ነው የሚባለው ማለት ነውና ሰው ይፈጠራል ማለት ተስሎተ መልክ በማይጸን ውስጥ የሚፈጠረው ከ40 ቀን በኋላ ነው እና ክርስቶስኛን ሰው ሊያደርገን ነው 40 ቀን ይጾመልን ብሎ ሚናገራል ማለት ነውና ያ ሰው ጠፍቶ ነበር ሰው የሆነው ሰው ጠፍቶ ቀራኒው ላይ ነው ክርስቶስ ሰውን ያገኘው በመስቀል ላይ ተሰቅሎ ነው ወደርሱ ያቀረበልና በህማም ነው ይሰራን ሰው ያደረገ እንደገና ደግሞ ይሰራን ማለት ነው አንዴ ነው ይፈጠራን አይደለም ግን እንደገና ሰራንና ይህን የምናስብበትና ባብይ ጾሙ ትልቁ ነገራችን ምንድነው መንፈሳዊነትን ሰዎች መንፈሳዊ የክብር ልዕልና ላይ እንዲደርሱ ማርጋታሉ በቤተ ክርስቲያናችንና ንጻሐ ልቡና አለ ንጻሐ ስጋ አለ የሚቀደመው ንጻሐ ነፍስ አለ ወደ ንጻሐ ልቡና እንዲሸጋገሩ ከፍ እንዲሉ ቱ ኢሊቬት ማለት ምእመናንን ከፍ ማድረግ ነው ጾም እንጂ እንደው በዘለማድ አብይ ጾም መጣ 2014 15ም ጾመናል ይሄ 16 ልንጾም ነው ለማድ መሆን የለበትም መንፈሳዊ ነገሮችን ያሰብን ዶችን ያሰብን ወዘተርፈ ማለት ነው በጣም ጥሩ ሁሉም ሰው ደግሞ እሱን እየሞከረ ያለበት ራሱን ለማነጽ እየጣረ ያለበት ጊዜ ነውና እንደ ቤተክርስቲያን እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ምን ማረግ አለበት ማለት ነው ይሄ ማለት አሁን እግዚአብሔር መቼም ጾምን ይቀበላል የነነዌ ሰዎችን ምሯቸዋል በዚህ ባብይ ጾማችንም እግዚአብሔር እንደሚምረን እናምናለን እርግጠኞች ነንና በተለይ አሁን በብዙ ነገር ቆስለናል እንደ ሀገር እኮ ታመናል አይደለም ሀገር ኢትዮጵያ ታማለች በዚህ አይተን ማናቀው ነገር በሌሎች ዓለማት ምን ነውን እኛ ሀገር ላይ ያያየን ነውና እንደ ሀገር እንደ ቤተክርስቲያንም በቤተክርስቲያኑ አሁን ምን ነው ነው የግብጽ ኦርቶዶክሳን አባቶች ደቡብ አፍሪካ ላይ ሰሞኑን ታርደዋል በእኛ ሀገር መነኮሳት ታርደዋል በቅርብ ጊዜ ማለትና ስለ ሀገራችን ስለ ኢትዮጵያ ምን አሁን ህዝቡ የኢትዮጵያ ህዝብ ራስ ይዞ መጾም አለበት መጸለይ አለበት ሁሉም ሰው እንደነነዌ ሰዎች እግዚአብሔር ለጥያቄዎቻችን መልስ እንዲሰጠን ቤተሰቦቻችን እንዲባርክልን ከቤተሰብ ይጀምራል አይደለም ከቤተሰብ ይጀምራል ሀገር የሚገነባው ስለ አካባቢያችን መጸለይ ኢትዮጵያ ሰላም አታለች በመስራቅ አፍሪካ በጣም የታወቀች ሀገር ኢትዮጵያ ናት አይደለም አሁን እነሱ ማለት ትንሽ የተረጋጉ መስሎኛል ነው ያን እና ኢትዮጵያን ሰው ወደዚህ መምጣት ሲያስብ ትንሽ የሚሰጋበት ሁኔታ አለና ስለ ሀገራችን ስለ ኢትዮጵያ በኢትዮጵያ ውስጥ ያለው ክርስቶስ ከነገድ ከቋንቋ ከህዝብ ነው በወርቀ ደሙ የዋጀን አርብለት ቀራንን እናሰውና ዘረኝነትን ማስወገድ አለብን እኛ ስንቆርበም ሆነ ስንጾም ስንጸልይ ቤራችን ተጠቅሶ አይደለም ቁርባን የሚሰጠን አንተ አማራና አንተ ወላይታ ትግሬ ሀዲያ ምናን እየተባለን አይደለም ምን ቆርቦ ክርስቶስ አንዱ ስለሁሉ ሞተ ነው የተባለ መደምደሚያችን እሱ ነውና እንዱ አንድነትን ይሄ ዘረኝነትን ጎጠኝነትን መንደርተኝነትን አስወገደን ሰው ክርስቶስን የሚያይበት ልባችን ንጹህ እናደርግበት እንዶ መጻም ምን ይላል ነፍሳችን መንፈሳችን ንጹህ ስናደርግ ልባችን ንጹህ ስናደርግ እግዚአብሔርን እናየዋለን ይላል እንዶም ልበ ንጹሃን ብፁዓን ናቸው እግዚአብሔርን ያዩታልና ነው እና ነቢያትም መንፈሳቸውን ንጹህ በማድረግ እግዚአብሔርን ማየት ብቻ ሳይሆን ፊት ለፊት ተነጋግረውታል እና ምንድነው እስከዛሬ ብዙ ጊዜ ጾመናል ከልጅነታችን ጀምረን የኢትዮጵያ ህዝብ ጾም ነው ነው አብዛኞቹ 99% አማኝ ነው የተለያየ ሃይማኖት ይሁን እንጂ አማኝ ነው በየእምነቱ ይጾማል እኛስ ኦርቶዶክሳውያን ጾማለን ለምን እንደሆነ እግዚአብሔር የማያነጋግር ለምን እንደሆነ የሰላም ዝናብ የማይዘንበው ለምን እንደሆነ ምህረት የማያዳምነው ለምን እንደሆነ ሰው ሁሉ በጥላቻ መንፈስ የሚመላለሰው ትልቅ ጥያቄ ስለሆነ የኢትዮጵያ ህዝብ አሁን ምንድነው ክፋቱን ሁሉ ትቶ በእውነት ዘረኝነቱን ትቶ ምቀኝነቱን ትቶ ቤት የኔ ቋንቋ ካልተናገርክ ብሎ ሰዓት ማንደዱን ሰው ቤት ላይ ትቶ ጦርነቱን ትቶ በእግዚአብሔር ዙፋን ፊት መሪዎችም ተመሪዎችም ተንበርክከን بنጸልይ እርግጠኛ ነኝ እግዚአብሔር ምረቱን ያመጣል እና ኢትዮጵያ ህዝብ እንደዚህ ሆኖ እንዲጸልይ መቼስ ምኞትም ነው እንዶ መልእክትም እንዶ እንደዚህ ብታስተላልፉልን ነው አሜን አሜን ይስማን
عند كريستيان كجيتاتشن كيسوع كريستوس من ممارا لبن بلا تستمر على شبيه كريستيان. دي كريستوس كان يتمارو يلا ودزي مدري مت أبى تقول تعلمان يلا ولا من مارل عندنا يوم بيزالي هون إنه قدم من دارلو يودك أون سو سو ليه درجون سو إخزابير كسماء هون وده مدرية بمدري لا سو عند اللي إخزابير باجي إجيك بتعم تكفيل على سو سو عالم بس كتمولتو إخزابير سو عطا منتي نو سو عطا ولبو نسو يهونا بكفوش مكريال هيدا بوهاز نيوش من بريال تك أمت يمهج ورا برسنة دمائي دلز سو إخزابير عطا ونا تنيا سو عطا لا تدارو متعم سو عطا إخزابير ما تكسماء هون وده مدرسة يقرن إن تنسرا يم ما يسرا نولا بيهونو بيتين يوم مقطع أونا تين يوم ينولا ويسرا يم ما يس راسو إخزابير عطا سو بعد تاكيز إخزابير من دنو راسو سو هنا مالتنا نا بيت كريستيانا تشين يم تاستمرن بزي بيت وما تشين وقت نزير الميت يكشي نا بزي بيت وما تشين وقت كريستيانا تشين يم تاستمرن يسو مخونن لك سو كهون ولو نقدر كويس تكاكلان إندو من دنو لجو تشنقوان سيتش أوتو عندو اللي جزء منه لو بهيل على العالم عند زي عند سو كارتا ستوت يعني كارتا ما استكاكل يا كتوال سو يوم اتعامل يا كتوال سي قال بتو سو سألني يعني عنه سو يوم ما استكاكل يا كتو عالم يكرين شو كوز لافيا كان يوسي سارنا ما استكاكل هالشالم قال بتو جن سو يوم است سو يوم استكاكل ناس سي قال بتو عالم تستكاكل اتشنا سو سيستكاكل إني أس سو مهون مجمعنا ميكادمو مسلين عالم كرسوسهم سو هونو ميلو داويت اللي جونسي مرة كأول جهوي برتا سو هونو ميلو فلذي سو مهونو إني أسو كهونن سو سو كشتتن مس عارف كرس بتاع ما زنو زابير سو بمفتر وتزات أتيلا نارل من دعنا دعمو سب السن ز كبر وقتو ياي مريلا سو كبر هونو تفترو كبر نتونا لوك عندنا سو هونن نا هون يزمنو جورو شو هرا قال نارل جبر سودامين جبر سودامين نتن إثيوبيا وست مسما سن جمر يسام ممال بكدوسان أجر لاي جعنوش بالوبا تاريخ باللات فيدل قانقو أزيمة باللات أجر لاي إتو بيا بيتا كريستيانو كيا كأفريقيا يمجم مره كبيتا كريستيانو كونات أفريقيا أفريقيا بتشارلهم روم كريستيانا ساتك قبل روم ميجي ماون يكريستيانا ما يكلونا بلبزو جزاقل قلالة شيسكاونه ما لتنا نكدوس بيتروس نكدوس بولس ولا أسمعشو ميجينيو زانو ميجرنش نروم كون كريستيانو سايهون إتو بيا كريستيانو نالج يني كيانغو أي ببيتا من كريستيا وجه تشاجر يراسوا فيدل باللات بتشينيا كأفريقيا نكو هاجر نبرج زيت أجر لي قبل سودومينة تسمى سيبال جورون شو وسيارة جن سويش تقدر درو درو برواندا منامن بالجيريا من نسمو جي جملة مك أبر تاريخ توبي أوز تسن الملكة لبيا سامن ما نا هي توما تشين قد سوس النهون هي اللي كار نا توما مسؤول يدر جن كرسوس سوي هونو مسؤول يدر جن نا نوم كدوسي أنا سافورك سو هونو سو أدر رجاني لان سياستمر ما دتنا نا عند بزي منجد بنمر على اسم منانم ورزي كش على مو منجد ورؤنة منجد بنمتع كفاتن بنتاو دهوتشن بنابلا بزي بس أماتشن وقت عند زي مس أسلوتن بقو سراوتشن كسر أنك زابير إني أنا ما يتارك بس من ممكن يأتيلو على بزي كتعتب ترو يا رزامي متع ما تشينو من قال اللي تو يالن نالك سالن ما لتنا تقولوا برهان عندي ما تنسيه برهان يا أونة تنسيه برهان عندي هون اللين مكنياتهم إن أرثوذكسيان أهون ده تدرجنا منامن. جيت أسي ولد بيزا كل عالم يوم تولد عالم. سيسا كلام إن ده زيانه. سنو كورم كراني ولا إن ده تسوى مسويتنه. زالي فيزيكال بريسنس عالم. بمنفساوي إمنت. إيه بغريكوتشو سايت كوتوماتيك يونين عالن. بلون ده مين نعجروت. بيتا مكدرس عند سوسي جابا جنة نمي جابا. بونت. بمدر جنة متوكلات. بيتا كريستيانا جلنا. جنة تسقط سو كفات اللي زي جل. تلا تشالي زي جل. من دوم. أباتوش ساليزو سرقوت. كيميزو تصلوت يلا ايتوبيا هز ايمون ماكو يزاري متو منا منا مت كيميا ز سو عله ميتررادو بزي كونو يدرغ يدرغ يلا غداي هونو يبزو امتات كيم قرشو يزو سون ميغل سو كايش تاتا انازنالن بونت نا زابير سو يادرغن امين امين سو يادرغن اني انكون طياقين تشرشالو بمتشرشا ما استلالف ميفلغوت ملكت كاله دلست انغدي من يا اباتوچاچين حواريات داستمارون حواريان ابون داستمارون ايتوبيا حزب هيمانوتون انديود ان قدوس هيرينيس هيمانوتاچون بتام يودو نبر لنيا لايتوبيا دغمو هيمانوتاچين اورتودوكسينيت بچا سايون هاجر مو ايتوبيا يونت راسو ايتوبيا مودد አለብን هاجራችንን يميسقايو يهצאنات سيقا ليسمان يگبال اناتوش تچگرو يميالكسو تلقسو ينيام لقسو انديود بس بتلي بزي بزوماتشن وقت بتقامي تقول دو تمام مساوج ما سبعنا بن
አለበዛ እግዚአብሔርንም አይቀበለንም እስረኞችንም መጠየቅ ድሆችንም መጠየቅ አለብን በዚህ በጾማችን ወቅት በጎ በጎ ምንላቸው ስራዎች ሁሉ መስራት ግን እንደው መልእክቴ ምንድነው መጨረሻ ላይ ጥጃት አስራስ ተፈታ ተዘላለች ጾማችንም አልቆ ደግሞ ሲፈታ ወደ ጭፈራችን ይድ ማለት አይደለም ወዳሸሸ ገዳሚን ይድ ማለትም አይደለም በአብይ ጾም የጠነከረው መንፈሳዊነት በባለ 50 50 ቀን ደግሞ አለምንበላበትና በዛም እንዲበረታ ከዛ ደግሞ እንደገና የሰኔ ጾም ይመጣልና መንፈሳዊነት ከእስከ ይለው በአብይ ጾም ለት ብቻ አይደለም እግዚአብሔር የሚመለከው ብዙ ሰው የሚያስቀድሰው የሚጸልዩና 365 ቀን መንፈሳዊ እንድንሆን መልእክት አስተላልፋለሁ አመሰግናለሁ እኔም አመሰግናለሁ እንግዲህ ተመልካቾቻችን ከመምህር ጋር የነበረን ቆይታ ይሄን ይመስል ነበር እንግዲህ አሁን ያለንበት የጾም ወቅት ነው ይሄ ጾማችን እግዚአብሔር ጥያቄያችን መልሶ እንደ ሀገር ያጣነውን ሰላም ሰላም ሰጥቶን ወደ በመልካም ወደ ብርሃነ ትንሳኤው ያሻገረን ዘንድ ከወዲሁ ምኞታችንን እንገልጻለን ከቀሪ የአርትስ መዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ በህይወታችን በመንደራችን እግዚአብሔር ይግባ